كريبتو كارنسين انديت ودا بر مقاير يشلالو يابزانيو سو طياقي نو كزي بفيت باينانس لاي بي تو بي كريبتو كارنسي ييغزاونا ييشط قوا سايتشاچوال بسون فيديو على ياچوت ازي غا اسكمطلاچوالو غبطاچو مايت يشلالاچ ايهي فيديو باينانس اكاونت يليلاچو انديوم دمو ليلوچ واليتوچ لاي كوين بيس تراست واليت انا ليلوچ واليتوچ لاي غنزب نوراچو نغرغن انديت ودا بر مقاير لتچگراچو انديوم دمو باينانس اكاونت نوراچو باينانس اكاونت لتزگاباچو باينانس اكاونت لليلاچو ይሄ ቪዲዮ ለእናንተ ይጠቅማችኋል ክሪፕቶ ካረንሲያችሁን እንዴት ወደ ብር መቀየር እንደምትችሉ እዚው ኮምፒውተሬ ላይ አሳያችኋለሁ ይሄ የኛ ዌብሳይት ነው ስለዚህ ክሪፕቶ ካረንሲን እዚው ላይ መሸጥ ትችላላችሁ ማለት ነው ስለዚህ አሁን አካውንቱን እየከፈትኩ እንዴት እንደምትሸጡ ደግሞ ስቴፕ ባይ ስቴፕ የማሳያችሁ ይሆናል ወደ ቪዲዮ እሺ እንደምትመለከቱት ኢትዮ ሶሉሽን ይባላል ኢትዮ ሶሉሽን ከዚህ በፊት እንዴት PayPal ላይ ያላችሁትን ገንዘብ እንዴት ወደ ኢትዮጵያ ብር መቀየር እንደምትችሉ ማሳያችኋለሁ አሁን ደግሞ ሌላ ሶሉሽን ይዤላችሁ የመጣሁት ሪሲቭ ፍሮም ክሪፕቶ ሚላለ እዚህ ጋር እንደምትመለከቱት ማለት ነው እዚህ ጋር ብዙ ስራዎች አሉ ኢትዮ ሶሉሽን ላይ ላኛው manifest ላይ receive from crypto receive from paypal receive from tiktok ሚላለ ማለት ነው ስለዚህ አሁንኛ ክሪፕቶን ነው ወደ ገንዘብ መቀየር ይፈልግነው ስለዚህ መጀመሪያ account create እናረጋለን ማለት ነው እዚህ ጋር login ሚለውን click እናረጋለን ከዛ እንደምትመለከቱት እዚህ ጋር sign up account የሌላችሁ ሰዎች ነው እዚህ ጋር account የምትከፍቱት ማለት ነው እኔ account ከፍታለሁ ከዛ እዚህ ጋር ኢሜይልን አስገባለሁ ከዛ ፓስወርድ ይጠይቀኛል ፓስወርድ አስገባለሁ ማለት ነው ከዛ ሳይን አፕ ሚለውን ክሊክ ታረጋላችሁ እንደምትመለከቱት ክሊክ ዩር ኢሜይል አድሬስ ፎር ቬሪፊኬሽን ዩር አካውንት ይላል ቀጥታ ወደ ኢሜይላችሁ ተሄዱና ኢሜይላችሁ ላይ ዩዘር ኔም እና ቬሪፊኬሽን ኢሜይል አድሬስ ይገባላችኋል ማለት ነው ቬሪፋይ ኢሜይል አድሬስ ሚለውን ክሊክ ታረጋላችሁ ክሊክ አረጋችሁ በኋላ ኢሜይላችሁ እናንተ ጋር እንዳለ ቬሪፋይ አደረጋችሁ ማለት ነው ይሄ ማለት በእናንተ ኢሜይል ሌላ ሰው አካውንት መክፈት አይችልም ማለት ነው ስለዚህ ኢሜይል ቬሪፊኬሽን ያስፈልገው ለዛ ነው ከዛ ወደ ኢሜይላችሁ በመሄድ የመጀመሪያው ከእናንተ ስምና ከአባታችሁ ስም ወስዶ ዩዘር ኔም ክሬት ያደርግላችኋል ይሄን ዩዘር ኔም ኮፒ አርጋችሁ ትይዙታላችሁ ማንኛውም ዲቫይስ ላይ በዚህኛው ዩዘር ኔም ነው ሎጊን የምትሉት ስለዚህ ይሄንን አመጣና እዚህ ጋር ዩዘር ኔም ላይ ፔስት አረጋዋለሁ ከዛ ቀድም ያስገባችሁትን ፓስወርድ ታስገቡታላችሁ አስገባው ከዛ በኋላ ላይ እንዲያስታውሰኝ ከፈለኩ እዚህ ጋር ሪሜምበር ሚ ሚለውን ክሊክ አረጋለሁ ከዛ ሳይን ኢን ለዋል ነው ማለት ነው ወደ አካውንቱ ገባን ስለዚህ አሁን ክሪፕቶ መሸጥ ስላለብን ክሪፕቶ እንሸጥ ይሄው ማኒፌስት ወደሚለው ተሄዱና ሪሲቭ ፍሮም ክሪፕቶ ሚላል እሱን ክሊክ አረጋለሁ ክሊክ አረጋችሁ በኋላ ኤክስቼንጅ ክሪፕቶ ይላል እንደምትመለከቱት 1 ዩኤስዲ 100 የኢትዮጵያ ብር ፔመንት ቴክ ኦንሊ 1 አወር ይላል በአንድ ሰዓት ውስጥ ፔመንቱ የሚደርሳችሁ ይሆናል ማለት ነው ስለዚህ እዚህ ጋር ከ10 ዩኤስዲቲ ጀምሮ መላክ ትችላላችሁ አሁን በዚህ ዌብሳይት ለጊዜው ዌብሳይቱን ለማስጀመር ያህል በክሪፕቶ ዩኤስዲቲ ነው የጀመርነው ማለት ነው ስለዚህ በዩኤስዲቲ ብቻ ነው አሁን የሚቀበለው ሌሎች ከረንሲዎችን መሸጥ ከፈለጋችሁ ደግሞ ባይናንስ ያላችሁ የባይናንሳችን የኛን አይዲ መጠቀም ትችላላችሁ ማለት ነው ባይናንስ የሌላችሁ ደግሞ በቅርብ ጊዜ የሁሉንም ከረንሲዎች እዚህ ዌብሳይት ላይ አድ ማረጋችን ስለማይቀር ከረንሲዎቹ ሙሉ አድ ሲደረጉ ቴሌግራማችን ላይና ዩቲዩብ ቻናላችን ላይ እናስተዋውቅ ይሆናል አሁን ግን የዩኤስዲቲን ብቻ ነው ማሳያችሁ ከዛ እዚህ ጋር 10 አስገባው 10 ሳስገባ 1000 ብር ማለት ነው በመቶ አባስቶልኝ እዚህ ጋር ሌላ 100 ሳረክ 10000 ብር ይሆናል ማለት ነው ከዛ እዚህ ጋር ስማችሁን ታስገባላችሁ ይሄንን ኢንፎርሜሽን የምታስገቡት ስማችሁን ስልክ ቁጥራችሁን የምታስገቡት ለምንድነው ዳታውን ሰሚት ስታረጉ እኛ ጋር አድሚን ዳሽቦርድ ላይ የእናንተ ኢንፎርሜሽን በሙሉ ዲስፕሌይ ይሆናል ማለት ነው ስለዚህ ለዛ ነው እነኝን ኢንፎርሜሽን የምታስገቡት ማለት ነው ከዛ እዚህ ጋር ስልክ ቁጥራችሁን ታስገባላችሁ ከዛ እዚህ ጋር ኤክስቼንጅ ፕሌስ ይላል ኮይን ቤዝ አለ ትረስት ዋሌት አለ አዘር አለ አዘር ቢለውን መረጥኩ እናንተ የምትልኩበትን ዋሌት ነው እዚህ ጋር የምታስገቡት ዋሌት ታስገባላችሁ ማለት ነው ከዛ ቀጣዩ ምንድነው የምታስገቡት ኢንፎርሜሽን ቾይስ ባንክ ይላል ብሩን ካስገባችሁ በኋላ ብሩ በየትኛው አካውንት ነው የሚገባላችሁ የሚለውን እዚህ ጋር ትመርጣላችሁ ይሄው እዚህ ጋር የምትመለከቱት ባንኮች አሉ እኔ አቢሲኒያ ባንክ አስገባው ከዛ እዚህ ጋር
የአቢሲኒያን ባንክ አካውንት ታስገባላችሁ። እዚህ ጋር መታስገቡት የባንክና የባንክ አካውንታችሁ ቁጥር ልክ መሆን አለበት because of USDTውን እንደላካችሁት ዳታውን ሰሚት እንዳረጋችሁ እኛ ጋር ሲገባ አድሚን ዳሽቦርዳችን ላይ የእናንተ ሙሉ ኢንፎርሜሽን ስለሚታየን ገንዘቡን አንድ ሰዓት ባልሞላ ጊዜ ውስጥ ወደ አካውንታችሁ የሚላክ ይሆናል። ይሄ ማለት ስክሪንሾት ላካችሁም አላካችሁም እናንተ ሰሚት ባደረጋችሁት ዳታ መሰረት ነው ገንዘቡ ወደ እናንተ የምንልከው ማለት ነው። ስለዚህ የምታስገቡት ኢንፎርሜሽን ልክ መሆን አለበት። ስለዚህ አሁን አስገባው 100 USDT ነው እዚህ ጋር ያስገባሁት ማለት ነው። ከዛ ሰሚት ሚለውን ክሊክ አረጋለሁ። እንደምትመለከቱት የUSDT ባርኮድ እና አድሬሱ TRC20 አድሬስ ይመጣል። ይሄንን አድሬስ ኮፒ አርጋችሁ መውሰድ ትችላላችሁ ወይም ደግሞ ስልካችሁ ላይ ካለ ደግሞ ስካን ማድረግ ትችላላችሁ ማለት ነው። እኔ አሁን በስልኬ ስካን አረጋለሁ ማለት ነው። ስልካችሁ ላይ ትገቡና እናንተ ካላችሁበት ዋሌት ማለት ነው ትረስት ዋሌት ሊሆን ይችላል ባይናንስ ሊሆን ይችላል ከምትፈልጉት በትቦታ እኔ ስካን ማድረግ ያከፈቻለሁ። ባርኮዱን ስካን ሳረገው ወደ ሚላክበት ቦታ ይወስዳል። የምትልኩትን የገንዘብ መጠን እዛ ዳታቤዝ ላይ እንዳስገባችሁት ማለት ነው። 100 ብላችሁ ካስገባችሁ ለምሳሌ በአድሬስ ምትልኩ ከሆነ ትራንዛክሽን ፊ ከናንተ ስለሚሆን 100 ምትልኩ ከሆነ ትራንዛክሽን ፊውን ጨምሮ ወይ 101 ወይ 102 ነው ምትልኩት ማለት ነው። ስለዚህ እኛ ጋር በደረሰን የገንዘብ መጠን ነው ወደ አካውንታችሁ ገቢ የሚሆነው። ከከፈላችሁ በኋላ ለምሳሌ በዚህኛው አድሬስ ከባይናንስ አካውንታችሁ ስትልኩ 100 ምትልኩ ከሆነ 101 መሆን አለበት ባይናንስ 1 USDT ትራንዛክሽን ፊ ስለሚቆርጥ ማለት ነው። ስለዚህ ከከፈላችሁ በኋላ ቴሌግራምስ ሚል አለ እዚህ ጋር እሱን ክሊክ ስታደርጉ ወደ ቴሌግራም አካውንታችን ይወስዳችኋል ማለት ነው። እዚህ ቴሌግራም አካውንት ላይ ያስገባችሁትን ብር ስክሪንሾት መላክ ትችላላችሁ። እኛ ጋር ኖቲፊኬሽን ወዲያው ስለሚደርስ ስክሪንሾቱንም ሳትልኩ ገንዘቡ ወደ አካውንታችሁ ገቢ የሚሆን ይመስላል ማለት ነው። ስለዚህ እንደ አማራጭ ነው ይሄን የምትጠቀሙ because of ከዚህ በፊት ስለ ባይናንስ P2P ላይ እንዴት እንደምትገበያዩ ሰርቼላችኋለሁ ማለት ነው። ስለዚህ ምርጫ ነው። ባይናንስ የምትጠቀሙ ባይናንስ ላይ መገበያየት ትችላላችሁ። ባይናንስ የሌላችሁ ደግሞ እዚህ ዌብሳይት ላይ መገበያየት ትችላላችሁ ማለት ነው። ግዴታ ተጠቀሙ ይያልኳችሁ አይደለም። የእናንተ ምርጫ ነው። መጠቀምም አለመጠቀም ትችላላችሁ ማለት ነው። ዌብሳይቱ ከዚህ በኋላ አዲሽናል ነገሮች እየተጨመሩበት ይሄዳሉ። በጣም ብዙ ችግሮችን የሚፈታ ዌብሳይት ነው። የዛሬ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ቀን።